ሰልፍ ሜዳ ከተሰኘው የግርማ ተስፋው መጽሐፍ ላይ በጣም አጭርዬ የመጀመሪያውን ምዕራፍ ክፍል ላከፍላችሁ። ስማ የእግዚአብሔር ቀልድ ይሉኝ ነበር አያቴ። ፋታ የማይሰጥ ሳላቸውን ጋደም መብሎ ከሚያስታመሙበት የሽቦ አልጋ ላይ እንደምንም ቀና ብለው ያዩኝ። ከተኙበት አልጋ ጥቂት ፈቀቅ ብዬ ቢጫ ቀለም በተቀባች ባርጩማ ላይ ተቀምጬ እንደ ሞኝ አፍጥጬ አያቸዋለሁኝ። ፊታቸውን አይናቸው ድረስ በጋቢ ሸፍነውታል። በጋቢው ያልተሸፈነው የግንባራቸው ጠይም ቆዳ መስመር ሰርቶ ተሸብሽቦ ይታያል። ሸበቶ ጸጉራቸውን ስስ ነጠላ ጣል አድርገውበታል። መስኮቱን ልክፈቱ አባባ? ተወውቶ ብርድ እንዳታስመታኝ። ፋታ ከማይሰጥ ደረቅ ሳል ጋር ይታገላል። ፋታ የማይሰጥ ሳል አለባቸው። አሁንም ይስላሉ። ሳላቸው ጋብ ሲል ነገሩ ሁሉ የእርሱ ቀልድ አይደለም ትላለህ አሉኝ። ጥያቄ ሆነ አስተያየት በቅጡ ባለየሁት አነጋገር። የማን? የእግዚአብሔር ነዋ። በብዙ ነገር እርግጠኛ ሆኜ አላውቅም። ምን ብዬ እንደምመልስላቸው ስለማላውቅ ዝም እላቸዋለሁ። ዝምታዬ ያናድዳቸዋል። ኤዲያ ዱላዬን አቀብለኝና ወደ ጠጅ ቤት ልሂድ፣ ሞት አይቀር። አሁን ገና ጧት እኮ ነው፣ ትንሽ ረፈድፈድ ያድርጉ እንጂ አልጋው ላይ አባባ። እንደምንም ቀና ያደረጉትን አንገታቸውን ወደ ትራሱ ይመልሱታል። ወዲያው ደግሞ ሳል ያጣድፋቸዋል። ክርስትና የተነሳው ዕለት አባቴና አያቴ የከፈለን ትርክ ውስጥ ገብተው ነበር አሉ። መጠሪያ ስሜ የእግዚአብሔር ቀልድ እንዲባል ተሟግተው ነበር አያቴ። እናቴ ኧረ የሽማግሌ ልጅን ሊያስቀስፍብኝ ነው ብላ ታሪኩ የሚል ስም አወጣችልኝ። እንደ አያቴ ቢሆን ኖሮ ዛሬ ሙሉ ስሜ ቅድም አልነገርኳቸውም ይቅርታ አያልቅም ነው። የአባቴ ስም የእግዚአብሔር ቀልድ አያልቅም ተብዬ ጠራ ነበር። እናቴ ሳትሰማ አልፎ አልፎ በጣም አልፎ አልፎ የእግዚአብሔር ቀልድ ናስኪ እያሉ ይጠሩኝ ነበር። አቤት ብያቸው አላውቅም። አጠራራቸው በእኔና በእግዚአብሔር ላይ የማሽሟጥጥ አይነት ይመስለኛል። እግዚአብሔር ይቀልዳል እንዴ ብላቸው፣ አሁን አንተ ምንድነህና ነው ታዲያ የእግዚአብሔር ቀልድ? በሰማይ የሚኖር እርሱ ይስቅባቸዋል፣ እርሱም ይሳለቅባቸዋል አይልም መጽሐፉ? ዋሸው። እርሱ ፈጥሮ እርሱ ስቆ ደግሞስ በራሱ ቀልድ እንዴት ይስቅልኛል? ንጉሴ ጥጋቡ የሞተ ቀማታ ከዚህ ሐሳብ ውጭ ሌላ ምንም ነገር ወደ ህሊና ይሽዋላልም። አያቴን ከመቃብር ቀስቅሼ ንጉሴ እንዴት ኖረ እንዴትስ ሞተ ብዬ ምነግራቸው በምርኩዛቸው ምድርን እየቆረቆሩ ተው ቀልድ ነው፣ ኧረ ተው በደሃ ልጅ አታላቅጥ ብለው ከፈጣሪያቸው ጋር ይነታረቁ ነበር። ይሄ ወር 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 እያለ በየራሱ ሐሳብ ሲባክን የሚውል ነገሮችን እስከ ጥግ አስቦ የሆነ ቀን ፍንግል የሚል እያንዳንዱ እኔ፣ አንተ፣ አንቺ፣ እሷ፣ ሁላችንም የፈጣሪ ቀልድ ከመሆን ውጭ ሌላ ምርጫ ይኖረን ይሆን? ጋግፊትና ሌሎችም ከተሰኘው መጽሐፍ ላይ ጠረጴዛ ጠረጴዛ ነው የሚለው ጽሑፍ ደስ ይለኛል ልጋብዛችሁ። ስለ አንድ ምንም ቃል ስለማይተነፍስ የደከመ ገጽታ ስላለው ለመሳቅም ለመቆጣትም ስለ ደከመ ሽማግሌ ሰው ማውራት እፈልጋለሁ። ስለ አንድ በአንዲት ትንሽ ከተማ ውስጥ ከዋና መንገድ መጨረሻ ወይም ከመስቀለኛው መንገድ አጠገብ ስለሚኖር ሰው ገጽታውን መግለጹ ዋጋ የለውም። ከሌላው ሰው የሚለየው ነገር ብዙም የለም። ግራጫ ባርኔጣ ያደርጋል፣ ግራጫ ሱሪ፣ ግራጫ ጃኬት፣ በክረምት ደግሞ ረዥሙን ግራጫ ካፖርቱን ይለብሳል። የደረቀና የተጨማደደ አንገት አለው። ነጫጮቹ የሸሚዞቹ ኮሌታዎች
በጣም ይሰፉበታል። በህንጻው ላይኛው ፎቅ ላይ አንድ ክፍል አለ። ምናልባት ትዳር የነበረውና ልጆችም የነበሩት ይሆናል። ምናልባት ከዚህ በፊት ይኖር የነበረው ሌላ ከተማ ውስጥም ይሆናል። እርግጥ ነው እሱም ባንድ ወቅት ትንሽ ልጅ ነበር። ያ ግን ልጆች እንደ ተላልቅ ሰዎች ለብሱ በነበረበት በዚያን ጊዜ ነበር። በሴት አያቶቻቸው ፎቶ አልበም ውስጥ የሚታዩት እንደዚያ ለብሰው ነው። ክፍል ውስጥ ያሉት ሁለት ወንበሮች፣ አንድ ጠረጴዛ፣ አንድ ምንጣፍ፣ አንድ አልጋና አንድ ቁም ሳጥን ናቸው። ትንሿ ጠረጴዛ ላይ የጠረጴዛ ሰዓት አለ። ከሷ አጠገብ ደግሞ አሮጌ ጋዜጣዎችና አንድ አልበም ተቀምጠዋል። ግድግዳው ላይ አንድ መስታወትና አንድ ፎቶ ተሰቅሏል። ሽማግሌው ሰው ጧት ጧት የእግር ጉዞ ያደርጋል። ከሰዓትም እንዲሁ የእግር ጉዞ ያደርጋል። ጥቂት ቃላትን ከጎረቤቶቹ ጋር ይለዋወጣል። ማታ ደግሞ ጠረጴዛው አጠገብ ይቀመጣል። ይሄ ድርጊት ፈጽሞ ተለውጦ አያውቅም። እሁድ እንኳን ሳይቀር እንደዚሁ ነው። ጠረጴዛው አጠገብ ሲቀመጥ የጠረጴዛው ሰዓት ቲክ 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 ሲል ይሰማል። ዘውትር ይህንን ይሰማል። አንድ ጊዜ ታዲያ የተለየ ቀን ተከሰተ። ፀሐይ የወጣችበት፣ በጣም የማይሞቅ በጣምም የማይበርድ፣ ወፎች ከመልካም ሰዎችና ከሚጫወቱ ልጆች ጋር የሚዘምሩበት። ይህን ቀን ከሁሉም ልዩ ያደረገው ግን ድንገት ሰውየውን ደስ ማይሰኘቱ ነበር። ሳቀ። አሁን ሁሉም ይቀየራል ሲላሰበ የሸሚዙን የላይኛውን ቁልፍ ከፈተ። ባርኔጣውን በእጁ ያዘ። እርምጃውን አፈጠነ። ተፍ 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 እያለ በመሄዱም ተደሰተ። መንገዱ ላይ እንደደረሰ ለልጆቹ በአንገቱ ሰላምታ ሰጠ። ወደ ቤቱ አቅጣጫ ገሰገሰ። ደረጃውን ወጣ። ቁልፉን ከኪሱ አወጣና ክፍሉን ከፈተ። ያው የተለመደው አይነት ነበር። ሁለት ወንበሮች፣ አንድ አልጋ። እንደ ተቀመጠ እንደገና የጠረጴዛ ሰዓቱን ቲክ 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 የሚል ድምፅ ሰማ። ምንም የተለወጠ ነገር አልነበረም። ደስታው ጠፋ። ንዴት ወረረው። ቲማቲም የመሰለውን ፊቱን በመስታወት ተመለከተ። አይኖቹን በኃይል ጨፍኖ እጆቹን ጨበጠና ጠረጴዛውን ደለቀው። ደገመው። በመቀጠል ያለማቋረጥ እየደበደበው መለወጥ አለበት፣ መለወጥ አለበት እያለ በተደጋጋሚ ጮኸ። የጠረጴዛው ሰዓቱን ድምፅ እያዳመጠው አልነበረም። እጁን እያመመው ድምፁም እየሰለለ አሉጣ እያለ መጣ። በዚህ ጊዜ የጠረጴዛው ሰዓቱን ቲክ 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 የሚል ድምፅ እንደገና ሰማ። ከዚያ ምንም አልተለወጠም። ሁል ጊዜ ያው ጠረጴዛ አለ ሰውየው። እነዚያው ወንበሮች፣ ያው አልጋ፣ ያው ስዕል። እናም ጠረጴዛውን ጠረጴዛ እለዋለሁ፣ ፎቶውን ፎቶ እለዋለሁ፣ አልጋውን ደግሞ አልጋ ነው የሚባለው። ወንበርን ወንበር ይለዋል ሰው። ለምን? ፈረንሳዮች አልጋልኝ፣ ጠረጴዛን ታብል፣ ፎቶውን ታብሎ፣ ወንበርን ደግሞ ሼስ ይሉታል። በዚህም ይግባባሉ። ቻይናዎችም እንዲሁ ይግባባሉ። ለምንድን ነው አልጋ ስዕል የማይባለው ሲላሰብና ሰውየው ፈገግ አለ። ከዚያ ሳቀ። ጎረቤቶቹ ግድግዳውን እያንኳኩ እባክህ ጸጥታ እስኪሉት ድረስ ሳቀ። አሁን ይለወጣል። አልጋውን ፎቶ አለው። ደክሞኛል፣ ወደ ፎቶ መሄድ እፈልጋለሁ ሲል ተናገረ። እናም ጧት ጧት አብዛኛውን ጊዜ ለብዙ ሰዓታት ፎቶ ላይ ተጋድሞ ይውላል። እናም አሁን ወንበሩን ምን እንደሚለው አሰበ። የጠረጴዛ ሰዓት አለው። ተነሳና ለበሰ። የጠረጴዛ ሰዓቱ ላይ ተቀምጦ በእጁ ጠረጴዛውን ተደገፈ። ነገር ግን ጠረጴዛው ካሁን በኋላ ጠረጴዛ አይደለም የሚባለው፣ ምንጣፍ ነው የሆነው። ጧት ሰውየው ከፎቶ ላይ ወረደና ልብሱን ለበሰ። ምንጣፍ አጠገብ የጠረጴዛ ሰዓቱ ላይ ቁጭ ብሎ ምኑን ማን ብሎ እንደሚጠራ አሰብ። አልጋውን ፎቶ፣ ጠረጴዛውን ምንጣፍ፣ ወንበሩን የጠረጴዛ ሰዓት፣ ጋዜጣውን አልጋ፣ መስተዋቱን ወንበር፣ የጠረጴዛ ሰዓቱን አልበም፣ ቁምሳጥኑን ጋዜጣ፣ ምንጣፉን ቁምሳጥን፣ ፎቶውን ጠረጴዛ፣ አልበሙን ደግሞ መስተዋት። ጠዋት ሽማግሌው ሰውዬ ለረጅም ሰዓት ፎቶ ላይ ተጋድሞ ቆየ።
ሶሳ ሲሆናል በሙጭ ወሀ ሰውየው ተነሳና እግሩን እንዳይቀዘቅዘው ቆም ሳጥኑ ላይ ቆመ። ከዚያም ከጋዜጣው ውስጥ ልብሱን አወጣና ለበሰ። ግድግዳ ላይ ባለው ወንበር ፊቱን ተመለከተ። የጠረጴዛ ሰዓቱ ላይ ተቀመጠና መስተዋቱን የእናቱን ፎቶ እስኪያገኝ ድረስ ገላለጠ። ሰውየው ይህን ነገር አስቂኝ ሆኖ አገኘው። ቀኑን ሙሉ ተለማምዶ አዳዲሶቹ ስያሜዎች በጭንቅላቱ የያዘ፣ አሁን ለሁሉም ነገር ሌላ ስያሜ ተሰጥቶታል። እሱም ሰው መሆኑ ቀርቶ እግር ሆኗል። እግር ጧት ጧት ደግሞ ሰው ሆኗል። ከፈለጋችሁ ታሪኩን ራሳችሁ ቀጣጥላችሁ መጻፍ ትችላላችሁ። እናም ሰውየው እንዳደረገው ሌሎቹንም የተለመደ ስያሜዎች መለዋወጥ ትችላላችሁ። መደወል ማለት ማስቀመጥ፣ መብረድ ማለት መመልከት፣ መተኛት ማለት መደወል፣ መቆም ማለት መብረድ፣ ማስቀመጥ ማለት መግለጥ ነው ብሎ እንዳለው ሁሉ ሲነጋ ሽማግሌው እግር ለረጅም ጊዜ ደወሉን እያስጮኸ ፎቶ ላይ ቆየ። ሶስት ሰዓት ሲሆናል በቡን አስቀመጠ። እግር በረደው። መንጋቱን እንዲያይ ቁም ሳጥኑን ገላለጠ። ሽማግሌው ሰማያዊ ደብተር ገዝቶ አዲሶቹን ቃላት ግጥግጥ አድርጎ ጻፋቸው። ይህን ፋታ ስለነሳው መንገድ ላይ የሚታየው ከስንት ጊዜ አንድ ጊዜ ሆነ። እየቆየ የነገሮችን አዳዲስ ስያሜዎች እያጠና ትክክለኛዎቹ ስያሜዎች እየረሳቸው መጣ። አሁን የራሱ የሆነ ብቻ አዲስ ቋንቋ አለው። እዚህም እዚያም የሚያለመው በአዲሱ ቋንቋ ሆነ። ከዚያም ተማሪ እያለ የሚያውቀውን መዝሙር በራሱ ቋንቋ ተርጉሞ ዝግ ብሎ ለራሱ መዘመር ጀመረ። ግን ወዲያው መተርጎም ከባድ መሆኑን ተገነዘበ። የድሮ ቋንቋ ረስቷል ማለት ይቻላል። በመሆኑም አዳዲሶቹን ቃላት ሰማያዊ ደብተር ውስጥ መፈለግ ነበረበት። ከሰዎች ጋር መነጋገር ይፈራ ጀመር። ሰዎች እነዚህን ነገሮች ምን እንደሚሏቸው ለማወቅ ለረጅም ጊዜ ማሰብ ይኖርበታል። ሰዎች የሱን ፎቶ አልጋ፣ የሱን የጠረጴዛ ሰዓት ወንበር፣ የሱን አልጋ ጋዜጣ፣ የሱን ወንበር መስታወት፣ የሱን አልበም የጠረጴዛ ሰዓት፣ የሱን ጋዜጣ ቁም ሳጥን፣ የሱን ቁም ሳጥን ምንጣፍ፣ የሱን ጠረጴዛ ፎቶ፣ የሱን መስታወት አልበም ነው የሚሉት። ሰዎች ሲሉ መሳቅ እስኪገደድ ድረስ ነገር ሁሉ እንደዚሁ ቀጠለ። ነገ ኳስ ለመጫወት ትሄዳለህ ወይም የሆነ ሰው አሁን ለሁለት ወራት ይዘንባል ወይም ደግሞ አሜሪካ ውስጥ አጎታለኝ ብሎ ሲናገር ሲሰማ መሳቅ አለበት። እነዚህ ሁሉ ነገሮች ስለማይገቡት መሳቁ ግድ ነበር። ነገር ግን የአስቂ ታሪክ አይደለም። በሐዘን ተጀምሮ በሐዘን የሚደመደም ታሪክ ነው። ባለግራጫ ከፖርቱ ሽማግሌ ሰውዬ ሰዎችን መረዳት የማይችልበት ደረጃ ላይ ደረሰ። ይህም ብዙ ክፋት አልነበረውም። ከዚህ የከፋው ነገር ሰዎች እሱን ሊረዱት አለመቻላቸው ነው። በዚህ ምክንያት ምንም መናገር አቆመ። ዝም አለ። የሚያወራው ከራሱ ጋር ብቻ ሆነ። ሰላም ማለቱንም ተወው። ቃላት መቀያየር፣ ወሬ ማሳመር ደህንነትን ሳይሆን ራስን ነው የሚያጠፋው። ቆጣሪው ዘለለ። እነሆ ከኒውካስል ተነስቼ ወደ ማንቸስተር በማምራት ላይ ነው። ኒውካስልን ብዙ የሀገር የስፖርት አፍቃሪዎች በታወቀው የእግር ኳስ ክለብ በኒውካስትል ዩናይትድ አማካኝነት ያውቋታል። ፈጣኑ የእንግሊዝ ባቡር በኒውካስትል ገጠራማ ሜዳ ላይ ይከንፋል። የኢትዮ ጅቡቲ ምድር ባቡር የዚህ ዕድሜ መች ይሆን የሚደርሰው እያልኩ ነበር የምጓዘው። እንደ ሰላሌ ሜዳ በተዘረጋው መስክ ላይ ከብቶች፣ በጎችና ፈረሶች ተሰማርተው ይግጣሉ። በጎች ከማጠራቸው መጎጠራቸው ሲያስደንቀኝ፣ እየገባ ያለውን የአውሮፓ ብርድ እንዲቋቋሙት ነው መሰል ፈረሶቹ ልብስ ለብሰው ሲግጡ ማየቴ ደግሞ ይበልጥ አስገረመኝ። ከምሽቱ 3 ሰዓት ላይ ማንቸስተር ደርሰን ወደ ቦልተን በማምራት አዳራችንን እዚያ አደረግን። ቦልተን በማንቸስተር ግዛት የምትገኝ ከተማ ስትሆን በታክሲ 45 ደቂቃ መንገድ ናት። ይህች ከተማ ቦልተን ዋንደረርስ በተሰኘው ክለቧ በኢትዮጵያውያን ዘንድ ትታወቃለች። አዳራችንን በቦልተን አድርገን ገና በጠዋት የማንቸስተር ዩናይትድን ስቴዲየም ለመጎብኘት ወደ ኦልትራፎርድ ገሰገስን። ወደ ልዕልት ዲያና ሀገር ወደ ዌልስ ከማምራቴ በፊት ይህንን ስቴዲየም መጎብኘት ፈልጌያለሁ። ባለፈው አርብ ከሰዓት በኋላ 10 ሰዓት ተኩል ላይ እኔ ማንቸስተር ከተማ ስገባ የጉብኝት ሰዓቱ አብቅቶ ተዘግቶ ነበር ያገኘሁት። መቼም እንግሊዝ ውስጥ ከታሪካዊ ቦታዎቿ ሌላ እንደ
አክሱምና ላሊበላ የመጣው ሁሉ የሚጎበኝባቸው ስቴዲየሞቻቸውን ነው። የዓለም አርታሞችና ታዋቂ ሰዎች የግብይት ምርጫ በሆነው በኦልትራፎርድ የገበያ አዳራሽ በኩል አድርገን ወደ ማንቸስተር ስቴዲየም ስናመራ አንድ ነገር ቀልቤን ሳበው። ነጠላ ጫማ ተጫምቶ ያልተቆለፈ ሸሚዝ ለብሶና ጸጉሩን አጨብርሮ ፈጠን ፈጠን እያለ የሚራመድ በመልክ ኢትዮጵያዊ የሚመስል ሰው በመንገዱ ማዶ ታየኝ። ላፍታ ቆም ብዬ አስተዋልኩትና አጠገቤ የነበሩትን ጓደኞችን በሰላም ነው በማንቸስተር ብርድ እንዲለብሱ የሚሄደው አልኳቸው። አጠገቤ ያለው ልጅ ቆጣሪው ዘሎ ነው አለኝ። ገርሞኝ አፍጥጫየሁት። ትንሽ ነካ ያደርገዋል ማለቴ ነው፣ እዚህ እንደዚህ ነው የሚባለው አለኝ። ምን ሆኖ ነው እንደዚህ ሆኖ? ወረቀት ከልክለውት እና ቢከለክሉት ለምን አገሩ አይመለስም እንዴ? የተነሳ ስልክ መስሎ እንዴት ይመለሳል? በእናት ደግሞ የተነሳ ስልክ ምን ሆነ የሚመስለው? አያመጡ ቋንቋ የለ። ያንን ሁሉ የሱዳንና የሊቢያ በረሃ አቋርጦ መጥቶ ማን በቀላሉ ይመለሳል ብለህ ነው? ብዙ ነገር ተስፋ አድርገህ ወይ ያለኝህን ሸጠህ ያለበለዚያም ተበድረህ ነው ወደ ሱዳን የምትገባው። ከዚያ በረሃ ለበረሃ ተንከራተህ የሞተ ሞቱ የተረፈው ሊቢያ ይገባል። እዚያም ቢሆን ከእስር ቤትና ከረሃብ ከሞት ተርፈህ ትሪፖሊ ትገባለህ። ያለችን ገንዘብ ትከፍልና በአሳ አስጋሪ ጀልባ የሜዲትራኒያንን ባህር አቋርጠህ ወደ ማልታ ደሴት ትመጣለህ። ጀልባው ለሁለት ለሶስት ሰው የተሰራ ቢሆንም 20 እና 30 ሆነ ትጫናለህ። መካከል ላይ ሞተሩ ግሎ ከፈነዳ አለቀልህ። ከተረፍክ ደግሞ ጣሊያን ትገባለህ። ከጣሊያን በስዊዘርላንድ አድርገህ በባቡር እየተሽለኮለክ ፈረንሳይ ትደርሳለህ። ፈረንሳይ ላይ ወደ እንግሊዝ የሚሄድ የዕቃ መጫኛ መኪና ፈልገህ ገንዘብ ከፍለህ ሾፌር ሳያውቅ ትገባለህ። ያስገባ ሰውዬ ባወጣ ያውጣ ብሎ ከኋላ ይዘጋባል። ምናልባት ያጋጠመ የስጋ መጫኛ ፍሪጅ ከሆነ እዚያው ደርቀ ትሞታል። ስንቱ እንግዲህ ሲደርስ ደርቆ ይገኛል መሰለ። ሌላ ዕቃ ከሆነ ሰላም ትገባል። ከዚያ መኪናው ሲቆም ወርደ እጅ ትሰጣል። ይህንን ሁሉ ተንገላት እዚህ እንግሊዝ ኬዝን አልቀበልም ሲሉ ቆጣሪ ይዘላል። ያውም እኮ እንግሊዝ ከገባህ የገባህበት መኪና ወደ እንግሊዝ ላይ መጣ ይችላል። የሚልኩ ሰዎች ገንዘብ ብቻ ስለሚፈልጉ ያገኙት መኪና ውስጥ ነው የሚከቱ። ያ መኪና ደግሞ ወደ ሆላንድ ወይም ደግሞ ወደ ስዊድን ሊወስድ ይችላል። እንግዲህ ልፋት ሁሉ ኮንት ሆኖ ትታሰራለህ ማለት ነው። ወደ ኦልትራፎርድ የማንቸስተር ዩናይትድ ስቴዲየም ደርሰን ለመግባት ወረፋ ይዘናል። በየአስር ደቂቃው ነው አንድ ቡድን ለጉብኝት የሚገባው። አንዱ እንዴት እንደመጣ ታውቃለህ አለ መጀመሪያ ስለ ቆጣሪ መዝለል የነገረኝ ልጅ። እዚህ ፈረንሳይ ስደተኛ ሁሉ ወደ እንግሊዝ ለመግባት የሚሰበሰብበት ወደብ አለች። እዚያ ወደ እንግሊዝ የሚገባ የጭነት መኪና ያገኝና ከመኪናው ስር ራሱን በቀበቶ አስሮ ብረቱ ላይ ይጋደማል። መጀመሪያ መኪናው በመርከብ ተጭኖ ባህሩን ይሻገርና መሬት ሲደርስ መንዳት ይጀምራል። በመሃል ልጁ እግሩን ይደክመውና ከብረቱ ያወርደዋል። ያ መኪና በፍጥነት ሲጓዝ መንገዱ ጫማውን ፍቆ ይጨርሰውና እግሩን መፋቅ ይጀምራል። ከጭነት መኪና ኋላ የቤት መኪና የነዳ የነበረ አንድ ሾፌር ያውና ለፖሊስ ይደውላል። ያ የጭነት መኪና በፖሊስ ተከቦ ቆሞ ሲፈተሽ ልጁ ከስር በቀበቶ ታስሮ ተገኘ። እንደዚህ ህይወትን ያህል ነገር ለአደጋ አጋልጦ የሚሰጥ ምን ነገር መጣ አልኩ ተገርሜ። ሴትዮዋን ፍለጋ ነዋ። ደግሞ ምንድና ሴትዮዋ? ፓውንዱ ላይ ያለችው ሴትዮ ናታ። እርሷ አናሊዝ ብለን ነው እኮ እዚህ መከራ የምናየው። እስካሁን ድረስ 50 ብርና 100 ብር አይቼ አላቅም፣ መኖሩንም አላውቅም። በዚህ አይነት እኮ ብዙ ወገኖቻችን የአእምሮ ህመምተኛ ሆነዋል ማለት ነው። እዚህ ሀገር ስትመጣ መጀመሪያ ፈገግ ብለው እያሳሳቁ ነው የሚቀበሉ። ቤት ይሰጡና ደቻሳ ይመድቡልሃል። ደቻሳ ምንድን ነው ደግሞ? ይሄ በየሳምንቱ የሚሰጡ 35 ፓውንድ ነዋ። እሺ፣ እሱን እየበላ ችግር የለም ብለህ ስትዝናና አብረው ለመጡት የመኖሪያ ፈቃድ ይሰጡና አንተን ይከለክሉሃል። ምግቡንም የቤት ክራዩንም ደቻሳውንም ያቋርጡብሃል። ያን ጊዜ ቆጣሪም መልቀቅ ይጀምራል። በተለይ በበረሃ ከመጣህ አመጣጥ ትዝ ባለ ቁጥር የሆነ በቃ ቆጣሪ ዝለል ዝለል ይለዋል ታውቃለህ። ያለበለዚያ ደግሞ እዚህ ሀገር ደርሰህ ጥገኝነት ልጠይቅ ስትል ሰው ጥሩ የመከረህ መስሎት እዚህ ሀገር አይምሮ በሽተኛ ከሆንክ ቶሎ አሳይለም ስለምታገኝ የአእምሮ ህመምተኛ ነው የበላቸው ብሎ ይመክራል። አንተም ሆነም መስሎ አሳይለም ኬስ ስትሞላ የአእምሮ በሽተኛ ነው ትላለህ። ሰውም ትንሽ አክት አድርግ ስለሚልህ እንደ አእምሮ ህመምተኛ ለመሆን ስትሞክር ወደ ሆስፒታል ይልኳል። እዚያም ትንሽ ይመረምሩና መርፌ ይወጓል። ከዚያ በኋላ ሳታስበው ማበር ትጀምራለህ።
ለንደን ይያሉ የሰማው ታሪክ ተዛለኝ ልጁ እዚያ ሀገር መጥቶ አሳይለም ይጠይቃል ያው እንደተለመደው ኬዝ አጥመቱ እዚያ ሀገር ኬዝ ይሰራል ኬዝ ይጠናል የሚያበለው ኬዝ ምንድነው ተብሎ ኬሰሪ ጋር ተከፍሎ ኬዝ ተጠንቶ ነው አሳይለም የሚገኘው ይህ ወገናችንም እንዲሁ ኬዝ አሰርቶ ኬዝ አጥመቱ አሳይለም ጠየቀ የቆየው ስደተኛ እድሜን ቀንስ ጭንቀት አለብኝ በላቸው ያለ ምክር ይወረውራል ይሄንን ካደረጉ የተሻለ ማህበራዊ ዳረጎት ይገኛል ተብሎ ይታመናል ታዲያ የወገናችን የሀገሩ ልጆች ምክር ሰምቶ ጭንቀት አለብኝ አይምሮዬ ትንሽ ነካ ያደርገኛል ይላቸዋል እንግሊዞች ምን ሞኞች ናቸው ወደ አይምሮ ህክምና ይልኩታል እነዚያ መካሪዎቹ አሪፍ ልብስ ለብሰ አሪፍ መስላት ይድ እንደብድ ትንሽ ወፈፌ መስለክ ይድሉታል አለባበሱ ንግግሩ ነገር ስራ በሙሉ ወፈፌ መስሎ ይቀርባል ሰዎችም ይሄማ የጀማመረው ነው ብለው ሆስፒታል አስተኝተው ይሄን መድኃኒት መስጠት ጤነኛ ሆኖ የአይምሮ ህመማንም መድኃኒት እየወሰደ ከዚህ በኋላ ምን ጤና ይኖረዋል በዚህ ብቻ አይደለም እኮ ቆጣሪ የሚያዘልሉት አለ ሌላኛው አንዳንዱ እዚህ ሀገር ሲገባ በአንደሬጅ ማለት ከ18 ዓመት በታች ኬስ ሰርቶ ይሰጣል እርሱ እኮ የ30 ዓመት ጎረምሳ ነው ማለት 15 ዓመት ነው ብለ ኬስ ተሰራል ይቀበሉና ላሳዳጊ ይሰጣዋል እንደ ልጆች መጫወቻ ይቀርብላል የልጆች መስሙር ያስጠኑዋል ጌም ይሰጣዋል ይዋጁብ ይጫወታል የፈረንጅ ቃይ ይሰጣዋል የፈረንጅ ጭቃ ይሰጣዋል ሞዚ ተተቆነጥታል አንተ እዚያ ሀገር ቤት ስንት ነገር ለምደዚህ ህፃኑን ሲሉ አይምሮ መቀበል ሲያቀተው ቆጣር ይዘላል ይጨነጫዋት አረ ልጆች ልጆች እንጫወት በጣም እንግዲህ ልጅነት ተመልሶ አይመጣም የተባለ ድሮ መዝሙር በእንግሊዝ ሀገር እንደገና ይመጣል ማለት ነው አበሻ እዚህ ሁለት ጊዜ ልጅ ሆኖ ልጅነቱን መልሶ ካመጣው አዲስ የሳይንስ ግኝት ሆኗል ማለት ነው ቆይ ግን ይሁሉ ተደርጎ አንቀበልም ካሉ ምንድነው የሚቆነው በቃ መጀመሪያ ቆጣሪ ላለማዘለል መጣር ነው ከዚያ ሰው እንደሆነ ትሆናለህ የትኖራለህ ያገኘውን እየሰራ ትታገላለህ ወይ ከሰው ጋር ትኖራለህ አለበለዚያ ትከራያለህ ባለፈው እንደውም አንዲት ልጅ ኬዝ አልቀበልም ብሏት ከቤት አስወጣት መኖሪያ ስታጣ መንገድ ላይ ወጣች ለንደን ትንሽ ቀበሮዎች አሉ ማታ ማታ ብቅ ይላሉ ከፈራቸው ይጠጓል ካባረርካቸው ግን ይሸሻሉ አንዱ ቀበሮ ሲከተላት ሲሸሽ ሲከለተላት ሲሸሽ በመጨረሻ ትሮጣለች ቀበሮም ያደባ ይከተላታል አንዱ መንገድ ተሻግራ ስትሮጥ የመንገድ ካሜራ እርሷንም ቀበሮውንም ያነሳቸዋል መንገዱ ተሻክራ በመኪና ለሚያልፉ ባልና ሚስት እጇን ተውለበልባለች ጠጋ ብለው ይቆሙና ይጠይቋታል እርሷም ቀበሮ እያሳደዳት መሆኑን ትነግራቸዋለች ቀበሮም እልፍ ብሎ ይቆማል በዚህ መካከል ፖሊሶች ፊልሙን አይተው ወደ አካባቢ ይመጣሉ ልጅቷም ቤት ስለሌላት መንገድ ዳር ቀበሮ አግኝቷት እንዳባረራት ትነግራቸዋለች በኋላ ታዲያ ጉዳዩን እንደገና ታይቶ የመኖሪያ ፈቃድ ተሰጣት እንደውም አንዳንድ አበሾች አረ በእናትሽ ሞት በእናትሽ ያንን ቀበሮ አስተዋውቂን እያሉ ይተርቧት ነበር እየሰማችሁ ያሉት ታሪኮች የሚያስፈሩም የሚገርሙም ናቸው የኛ ኢትዮጵያውያን የስደት ታሪክ ባስገራሚና ባሳዘኝ ገጠመኞች ተሞላ ነው አንድ የሊድስ ነዋሪ ስደት ማለት ስትሄድ ደክሞህ ትሞታለህ ማለት ነው ብሎ የነገረኝ እውነት ሳይሆን አይቀርም አውሮፕላን የሚባል ሳያዩ እንግሊዝ ሀገር የገቡ ስንት ወገኖች አሉን 76,000 ተመልካች የሚይዘውን የማንቸስተር ዩናይትድን ስቴዲየም ለመጎብኘት ተቃርበናል ጉብኝቱ ስቴዲየሙን የመገልገያ ክፍሎቹንና የማንቸስተር ዩናይትድ ሙዚየም የሚያካትት ነው በጠቅላላው ወደ 2 ሰዓት ይወስዳል ብሎናል አስጎብኚው ለአንድ ሰው 12 ፓውንድ ነው የሚያስከፍሉት እኔ ግን ይህንን ሁሉ አሳዛኝ ታሪክ ሰምቼ በምን ልቤ አይው ይሆን አበቦቹ ፍቅር አይደሉም አለ መውደድ አለ ፍቅር ከወይኑ ካጸዱ ስር ከአበቦቹ መታጠር ከዚያም እንደር ጸደ ሀገር ካልቆሙ ማህሌት ካላሰሙ መዝሙር ተጣልተው መቃቃር በእንባ መሳከር በቃል መደማማት በእይታ መቅናት ካላዩት ውበቱም አበቦቹ ፍቅር አይደሉም ይጠፋሉ እንደ ሌት ህልም አሊያም የተከለ እግዚአብሔር አይደለም ዜርማ ከተከለ ዜርማ ካበቀለ ከአበቦቹ መሃል ታላቅ ሾህ አለ ዜርማ ካጣመረ ዜርማ ካፋቀረ
ቅናትና ትችት አብሮ ተዘመረ። ስር በቅለው ሾች ካላዩት አበቦች የፍቅርን ትዝታዎች በቃል ፍቅር መታነጹን በፍራሽ ቃል መመስረቱን ቃል አፋቅሮ ቃል መፍረሱን ሲያስለቅስ ማስደሰቱን ሲያለያይ ማናፈቁን ያመኑትን መጠርጠርን ካላዩት ውበቱን አበቦቹ ፍቅር አይደሉም ይጠፋሉ እንደ ሊትል አሊያም ተካያቸው እግዚአብሔር አይደለም። ዜርማ ከተከለ ዜርማ ካበቀለ ከአበቦቹ መሃል ታላቅ እሾህ አለ። ዜርማ ካጣመረ ዜርማ ካፋቀረ ቅናትና ትችት አብሮ ተዘመረ። አለ መውደድ አለ ፍቅር ከወይኑ ካጸዱ ስር ከዚያ መንደር ጸደይ ሀገር